ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ይህ የአንኮበር ወረዳ የመንግስት ኮሙኒኬሽን ጉዳይ ጽፈት ቤት የዩቲዩብ አድራሻ ነው። የአንኮበር ወረዳ ጤና ጥበቃ ጽፈት ቤት የአንኮ መከለበስና የነስውርነትን ያስከተለ ያለውን ትራኮማ በሽታ ለመከላከል የቀዶ ህክምና እቅድቱ ቀደረገ። የግንዛቤ ማስጨበጫ መድረኩ ከ9/08/2010 ጀምሮ በሚካሄደው የትራኮማ በሽታ ተጠቂዎች ለየታ ዘመቻ ዙሪያ ለተሰብሳቢዎች ሰፋ ያለ ግንዛቤ ያስጨብጣል ሲሉ የጽፈት ቤቱ ኃላፊ አቶ አዲሱ አስጨናቂ ገልጸዋል። ያለፈውን የሥራ ዘመን አፈጻጸም በመገምገም ጠንካራና ደካማ አፈጻጸም ያሳዩ ቀበሌዎች እየተለዩ ሲሆን በቀጣይ ሁሉም ቀበሌዎች በተጠናከረ መልኩ ሊሰሩ እንደሚገባም በመድረኩ ላይ ተነስተዋል። ስክሪን ካደረግን በኋላ ነው ወይ ማክ ማድረግ የሚገባን የሚለውን ጭምር በደም ማየት ተገቢ ነው። ይሄ መሰረታዊ ችግሮች ነበሩበት ኖቲቲ የስቲ ከዛም አልፎ ደግሞ አመተ ምህረቱን ጭምር ያልተጻፈባቸው አሉ። የስቲቲ ኖቲቲ ከዛ ያ ስክሪን የተደረገው ቤት መቼ ነው ስክሪን የተደረገው የሚለውን ነገር እንዲያሳየን ከተፈለገ ደግሞ ምን ይጠይቃል? በ2009 ከሆነ በ2009 በ2008 ከሆነ በ2008 በ2010 ከሆነ በ2010 ተብሎ ኖቲቲ የስቲቲ ከተባለ በኋላ መሰራት ነበረበት። በዚህ መልክ ደግሞ ስናየው ያው ክፍተት ነበረው። ይሄ ማለት ሁሉንም ሳይሆን አንዳንድ ቦታዎች ላይ እንደዚህ የሚታዩ ችግሮች ነበሩ። እነዚህ አይነት ችግሮች ባሉበት ደግሞ ጥራት ባለው መልክ ስክሪኒንግ ተሰርቷል ተብሎ አይወሰድም። እኛ አመራር አካላት ሙያተኞች ነን። በዚህ ልክ ደግሞ እስከ ቀበሌ ድረስ የሞቢላይዜሽን ስራ መሰራት መቻል አለበት። ይሄ አስከፊ ችግር እየሆነ መጥቷል። እንደወረዳችንም እንዳያገር ሰው ሊገነዘበው ይገባል። ስለዚህ ሞቢላይዝ ሲደረግ ሁሉም ኮሚኒቲ ስለዚህ በሽታ አስከፊነት አውቆ ዘመቻው እንዲሳካ የራሱን አስተዋጽኦ የሚያደርግበት ደረጃ ላይ ማድረስ ይጠይቃል ማለት ነው። በዚህ መሰረት ከ9 ጀምሮ ለሚካሄደው ዘመቻ ሁሉም ቀበሌዎች 50200 ሰዎችን በመመርመር በወረዳው ውስጥ የትራኮማ ክምችት ያለባቸውን የመለየት ስራ ይሰራል። ይህንን ተግባር 100% በማከናወን በወረዳው በትራኮማ አማካኝነት እየደረሰ ያለውን የአይነ ስውርነት በሽታ በማያዳግም ሁኔታ ለማጥፋት ጥረት ያለው የመረጃ አሰባሰብ ስራ መሰራት እንዳለበትም በስብሰባው ላይ ተነስተዋል። የወረዳው አመራሮች፣ ጤና ጣቢያ ኃላፊዎችና ባለሙያዎች፣ የጤና ኤክስቴንሽኖችና የቀበሌ አመራሮች የስብሰባው ተሳታፊዎች ነበሩ። የተከበላችሁ ተመልካቾቻችን ያላችሁን ሐሳብ አስተያየት በወረዳው መንግስት ኮሙኒኬሽን ጉዳይ ጽፈት ቤት የፌስቡክ ገጻችን አንኮበር ወረዳ ኮሙኒኬሽን አፌርስ ኦፊስ ወይንም ደግሞ በኢሜል አድራሻችን anchobercom@gmail.com አለዛም ደግሞ በስልክ ቁጥራችን 0116230122 ላይ ደውላችሁ ሐሳብ አስተያየት ልሰጡን ትችላላችሁ። ስለተመለከታችሁ እናመሰግናለን።